አቀፍ የንግድ ትርኢቶችና ኤግዚቢሽኖች የውጭ ገበያ ተደራሽነትን በማስተዋወቅ የውጭ ቀጥታ ኢንቨስትመንትን በመሳብ የጋራ ልማት እድሎችን ማሳደግና የአካባቢን ባህል ማበረታታት ስራ ፈጣሪነትና የሀገር ውስጥ ምርቶችን ወደ ውጭ ለመላክ ወሳኝ ሚና እንደሚጫወቱ ይታመናል። በዚህም በዓለም አቀፍ ንግድ ትርኢት ላይ መሳተፍ ወደ ውጭ ገበያ ለመግባት በጣም ውጤታማ ከሆኑ መንገዶች መካከል አንዱ ተደርጎ ይወሰዳል። የንግድ ትርኢቶች ስለተለያዩ ገበያዎች ለማወቅ፣ ኩባንያዎች ለሚያመርቱት ምርት የማከፋፈያ መንገዶችን ለማግኘት፣ ደንበኞች ስለ ምርቶቻቸው ያላቸውን ፍላጎት ምን እንዳይመስል የሚፈትሹበት፣ የውድድር መጠኑን ለመገምገምና አጋር ለመፈለግ የሚያስችል እድል ይፈጥርላቸዋል። በአጠቃላይ ገዢዎችም ሆኑ ሻጮች ብሎም በግዢ ውሳኔዎች ላይ ተጽዕኖ ፈጣሪዎች ወይንም የምርቱን ተጠቃሚዎች በአንድ ጊዜ በአንድ ጣራ ስር የሚያገናኙበት መድረክ ነው። ከሰሞኑ ታዲያ በግብርና ማቀነባበርና ፕላስቲክ ምርቶች ማሸጊያ ላይ ትኩረቱን ያደረገም ዓለም አቀፍ ንግድ ትርኢት በሚሊኒየም አዳራሽ ተካሂዶ ነበር። በዚህም ከተለያዩ ሀገራት የተውጣጡ 123 ኩባንያዎች መሳተፋቸውና የንግድ ትርኢቱ አዘጋጅ የፕራና ሁነት ማኔጂንግ ዳይሬክተር የሆኑት አቶ ነብዩ ለማ ለአዲስ ቻምበር የገለጹት። ነብዩ ለማ እባላለሁ። የፕራና ኢቨንት መስራችና ማኔጂንግ ዳይሬክተር። 123 የሚሆኑ ድርጅቶች ተሳትፈዋል። ከ12 ሀገራት የመጡ ናቸው። አብዛኞቹ የቻይና ኩባንያዎች አሉ። ከዛ የቱርክ ኩባንያዎች አሉ። ከህንድ፣ ከጀርመን፣ ከጣሊያን፣ ከፈረንሳይ፣ ከታይላንድ፣ ከታይዋን፣ ከተባበሩት አረብ ኤሚሬትስ እንዲሁም ከእንግሊዝ የመጡ ኩባንያዎች አሉ። ከዚህ ከፉድ ፕሮሰሲንግ ወይም ከምግብ እሴት ሰንሰለቱ ጋር ተያይዞ ይሄ ኢቨንት የሚያካትተው የግብርናውን ይይዛል። የምግብና መጠጥ ማቀነባበሪያ ቴክኖሎጂ ይይዛል። የኢንግሪዲየንት ወይም ንጥረ ነገር ምግብና መጠጥ ላይ የምንጠቀማቸው ንጥረ ነገሮችን ይይዛል። ከዛ ደግሞ የፓኬጂንግ ኢንዱስትሪውን ይይዛል። ሶ ፓኬጂንግ ስንል ብዙ አይነት ፓኬጂንጎች አሉ። አንደኛው ፕላስቲክ ነው። ምንም አይነት ፓኬጂንግ ቢኖር ደግሞ ከላይ ፕሪንት ተደርጎ ነው የመጣው። ስለዚህ ፕሪንቲንጉንም በዛው ኢንክሉድ ያደርጋል። ስለዚህ ከማሳ እስከ ሹካ ድረስ ያለውን የምግብ እሴት ሰንሰለት የሚይዝ ነው። ንግድ ትርኢቶች ንግድና ኢንቨስትመንትን ከማስፋፋት ጎን ለጎን አዳዲስ ምርትና አገልግሎቶች እንዲሁም ዘመን አፍራሽ ቴክኖሎጂዎች የሚቀርቡበትና የሚተዋወቁበት መድረክ ነው። የኢትዮጵያ ኢኮኖሚ የጀርባ አጥንት እንደሆነ የሚነገርለት ግብርና ላይ ትኩረቱን ያደረገው ንግድ ትርኢትም በዘመናዊ ቴክኖሎጂ የሚመራ እንዲሁም የግብርና ምርቶችን ለማቀነባበር የሚሰሩ አምራች ኢንዱስትሪዎች ከቴክኖሎጂ አምራች ኩባንያዎች ጋር በመገናኘት ምርትና ምርታማነታቸውን እንዲያሳድጉ የተዘጋጀ መሆኑን አቶ ነብዩ ገልጸዋል። እዚህ ላይ በዋነኝነት ትኩረት አድርገን የምንሰራው የፕሮሰሲንግ ማሽነሪ አቅራቢዎችን በስፋት እንጋብዛለን። የግብዓት አቅራቢዎችን በስፋት እንጋብዛለን። እንዲሁም ሀገር ውስጥ ያሉ የፓኬጂንግ አቅራቢዎች፣ የማሽነሪ አቅራቢዎችን በዋነኝነት እንጋብዛለን። ይህንን ስንጋብዝ ምንድን ነው አምራች ኢንዱስትሪው አዳዲስ ቴክኖሎጂዎችን፣ አዳዲስ የአሰራር ሂደቶችን፣ አዳዲስ የንጥረ ነገር ኩባንያዎችን በማግኘት ምርትና ምርታማነታቸውን ማሳደግ የሚችሉበትን ሁኔታ ለመፍጠር ነው። ይሄም በረዥም እቅዱ የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት ለማገዝ ነው። በኢትዮጵያ የጀርመን ኤምባሲ ኢኮኖሚ አማካሪ ረብቃ አልት በንግድ ትርኢቱ የሀገራቸው ኩባንያዎች መምጣታቸውን ገልጸው ዓላማቸውም ምርቶቻቸውን ማስተዋወቅና ትስስር ለመፍጠር ብሎም አዳዲስ ደንበኞችን ለማፍራት መሆኑን ተናግረዋል። I've just had the opportunity to talk to Bosch. ከጀርመን የመጡ ኩባንያዎችን የማነጋገር እድሉን አግኝቼ ነበር። ኬንያ ውስጥ የአፍሪካ ትስስር ቅርንጫፍ ቢሮ አላቸው። በንግድ ትርኢቱ ላይ ለመሳተፍ እዚህ ኢትዮጵያ ውስጥ የተገኙ ኩባንያዎች ምርቶቻቸውን ለማስተዋወቅ ሲሆን፣ በተመሳሳይ ዘርፍ የተሰማሩ አቻ ኢትዮጵያዊ ኩባንያ እንደሚያገኙ ተስፋ እናደርጋለን። የእኔም ስራ ያንን ማመቻቸት ነው። በንግድ ትርኢቱ ላይ ምርትና አገልግሎቶቻቸውን ለማስተዋወቅ ከተለያዩ የአውሮፓና የእስያ ሀገራት የመጡና በግብርና፣ ምግብ፣ መጠጥ፣ ፕላስቲኮች እንዲሁም ህትመትና ማሸጊያ ኢንዱስትሪ ዘርፍ ላይ የተሰማሩ ኩባንያዎች ተሳታፊ ሲሆኑ ከእነዚህ መካከል ጥቂቶችን አነጋግረናል። ከቱርክ የመጡት ሚስተር ከድር ኩላቺ ግሎ በኢትዮጵያ ያለውን የገበያ እድል ለማየት መምጣታቸውን ነግረውናል። We are here for the Mutlu company. Mutlu company is one of the leading
እዚህ ንግድ ትርኢት ላይ እየተሳተፍ ነው ሙቱ የተሰኘ ኩባንያን በመወከል ነው። ሙቱ ማለት በቱርከኛ ደስተኛ ወይንም ደስታ እንደማለት ነው። ድርጅታችን ቀዳሚ የስንዴ ዱቄትና እንዲሁም ፓስታ አምራችና ላኪ ነው። የተቋቋመ ነው እንደ አውሮፓውያን አቆጣጠር በ1972 ዓ ም ሲሆን አሁን ላይ ሶስተኛ ትውልድ ላይ ደርሷል። ኢትዮጵያ ለእኛ ትልቅ ገበያዎች መካከል አንዷ ነች። እዚህ የመጣ ነው ገበያውን ለማየት ነው። በዘላቂነት የጋራ ተጠቃሚነት እንዲኖረን እንፈልጋለን። የኢትዮጵያ ገበያ ለቱርክ ምርቶች በጣም ጥሩ ነውና ለዛም ነው በኢትዮጵያ ገበያ ውስጥ ያለውን ነገር ለመገንዘብ እንዲሁም በቀጣይ የቢዝነስ እድሎች ላይ ለመምከር እዚህ ንግድ ትርኢት ላይ የተገኘ ነው። As a leading engineering company involved in the edible oil industries. ኩባንያችን በምግብ ዘይት ኢንዱስትሪ ዘርፍ ግንባር ቀደም የምህንድስና ኩባንያ ነው። ከቅባት ስብስብ የሚገኘውን የምግብ ዘይት ለማምረት የተሟላ መፍትሄ እየሰጠ ያለ የቴክኖሎጂ ነው። በዚህ የንግድ ኤክስፖ ላይ ኢትዮጵያ መጥተን ስንሳተፍ የመጀመሪያ ጊዜያችን ነው። በእርግጥ ወደ ኢትዮጵያ ብዙ ጊዜ መጥቻለሁ። ኩባንያችንና ምርቶቻችንን ለኢትዮጵያ ገበያ የምናስተዋውቅበት ቻናል እንፈልጋለን። ለዛም ነው በዚህ የንግድ ትርኢት ላይ እየተሳተፍን ያለ ነው። ከሁለት ወር በፊት በናይጄሪያ በተመሳሳይ የንግድ ትርኢት ላይ ለመሳተፍ ናይጄሪያ ነበርኩኝ። ዛሬ አዲስ አበባ የተገኘ ነው በንግድ ትርኢቱ በመሳተፍ ውጤታማ ለመሆን ነው። ምክንያቱም ታውቃለህ፣ ኢትዮጵያና ናይጄሪያ ሁለት ግዙፍ ሀገራት ናቸው። ያ ምን ማለት ነው? ትልቅ እምቅ አቅም አላቸው እነዚህ ሀገራት። በመሆኑም ወደዚች ሀገር ምን ማምጣት እንደምንችል ንግድ ትርኢቱ በንቃት እንድንመረምር ያስችለናል። We are actively to exploring what we can bring to this country. ለለስላሳ፣ ለጁስ፣ ለውሃ፣ ለወተት፣ ለአረቄ፣ ለመሳሰሉት ኤኒ ቤቨሬጅ ነክ ነገሮች በሆኑ በፈሳሽ ነገር ለሆኑ ነገሮች በሙሉ ማሽነሪዎችን ሰፕላይ እናደርጋለን። አሁን እንግዲህ ኤግዚቢሽኑ ዋና ዓላማው ምንድን ነው? የተለያዩ ደንበኞችን በዚህ አጋጣሚ ለመሳብ ነው እየሰራ ያለው። አሁን ለምሳሌ ባለፈው ዓመትም ነበር እዚህ ኤግዚቢሽን ላይ ባለፈው ዓመት ፖቴንሻል ያሉ ከስተመሮች አግኝተናል። ኦልሬዲ ኮንትራክት የተፈራረምናቸው አሉ፣ የምንፈራረማቸው አሉ። ስለዚህ ያን ተሞክሮ በመያዝ አሁንም አንደኛ የተለያየ ደንበኞች እናፈራለን፣ ሁለተኛ እዚህ ለሚጎበኘው ህዝብም ቴክኖሎጂንም በተቻለ መጠን ኢንትሮዲውስ እናደርጋለን ለአካባቢያችን ሰው። ስለዚህ ዋና ዓላማው ሽያጭን ማስፋፋት ነው፣ ኢንትሮዲውስ አደረግ ነው ማለት ነው። ስለዚህ ነገ የእኛ ሀገር የሌብልን ጥሬ እቃ እዚህ ሀገር ማምረት ቢችል ቴክኖሎጂ አለን፣ ጥሬ እቃውን ተጠቅመው በሀገራችን ሙሉ ምርቱን መስጠት እንችላለን ማለት ነው። እና ትስስሩ አለ፣ በየፋብሪካዎቹ ላይ ቀጥተኛ የሆነ ትስስር አለ። ከጊዜ ኤግዚቢሽን እንግዲህ የተለያዩ ከስተመሮች እያገኘንም ነው፣ እናገኛለን ብለን እንጠብቃለን። ሽያጫችን ሞር ይስፋፋል ብለን እንገምታለን። ኤግዚቢሽን እንግዲህ ምን ያህል ቫሊዩ እንዳሉ የፕላስቲክ ፕሮዳክት ምን ያህል የፓኪንግ ነገር ቬሪ ኢምፖርታንት እንደሆነ የመንግስት ባለስልጣናትም ወይም የሚመለከቷቸው አካላትም እየመጡ ስለሚያዩ አዌርነሱ እየዳበረ ይሄዳል የሚል ነገር አለን። እኛም በተከታታይ የምንሰጣቸው ነገሮች አሉ። እኛም እዚህ ብዙ ስላለን እኛም አዌር እያደረግን ነው። የቻል ነው ያለ አዌርነሱ እንዲኖር ነው። አሁን የለም አዌርነሱ እንጂ ኦል አባውት ፕላስቲክ ነው። መኪና 50% ፕላስቲክ ነው። ቤት ውስጥ የምጠቀምበት ፍራሽ ፕላስቲክ ነው። የምትለብሰው ነገር በሙሉ ፕላስቲክ ነው። ኮተን ካሉ ጫማ የምታደርገው ሰው ሁሉም 100% ፕላስቲክ ነው። አይደለም የምጠቀምበት እስክሪብቶ ኦል ቲንግስ ፕላስቲክ ነው። ላይፍን ሲምፕል ለማድረግ የተመሰረተ ነው ፕላስቲክ። ይህን አዌርነስ መፍጠርና እንዴት አድርገን ደግሞ አካባቢ እንዳይበክል ቅድም እንዳልኩ ሪሳይክልና ሪዩዝ ማድረግ ላይ አብረን መስራት አለብን። ይህንን የግብርና ቴክኖሎጂና ምግብ ማቀነባበር ዘርፍ ላይ ትኩረት ያደረገ ንግድ ትርኢት በዋናነት የተዘጋጀው በግብርናው ዘርፍ ላይ እየተሰራ ያለውን ስራ እንዲያግዝ ታስቦ መሆኑን አዘጋጁ አቶ ነብዩ ለማ ነግረውናል። እንደሚታወቀው በግብርናው ዘርፍ ላይ ሰፊ ስራ እየተሰራ ነው፣ ግን ኢንዱስትሪዎቹ ደግሞ በቂ ደረጃ ግብዓት አያገኙም። ይህም የሆነበት ምክንያት የግብርና ግብዓቶች እጥረት ብቻ ሳይሆን ፖስት ሃርቨስት ሎስ ወይም ከተመረተ በኋላ የሚኖሩ
መባከኖች አሉ። ስለዚህ ያን መባከን የፕሮሰሲንግ ኢንዱስትሪዎቹ ባደጉ ቁጥር ያንን ብክነት ቀንሶ ወደ ምርት አሳድጎ ለተጠቃሚው ገበያ ላይ ማድረስ የሚቻልበት ሰፊ እድል አለ። ይህንን ለማገዝ ነው እያገዝንም ነው። በእርግጥም ለውጥ እያመጣንበት ነው። ስድስተኛ ዓመቱን ያስቆጠረው የግብርና ምርቶችን ማቀነባበርና ፕላስቲክ ማሸጊያ ላይ ያተኮረው ንግድ ትርኢት አዳዲስ ቴክኖሎጂዎችን በማስተዋወቅ ወደ ሀገር ውስጥ ገበያ ገብተው ጥቅም ላይ እንዲውሉ ማድረግ ላይ የራሱን አስተዋጽኦ እያበረከተ እንደሚገኝ ጠቅሰዋል። የትልቁ ስኬት የመጀመሪያው በዘርፉ ያሉ ባለድርሻ አካላት እርስ በርስ ያላቸውን ግንኙነት ማሳለጥ የሚቻልበት ማን ምን ያቀርባል የሚለውን ነገር ከማን ምን ይገኛል የሚለውን ነገር ማግኘት የሚቻልበትን ሁኔታ በፍጥነት ማቅረብ የሚቻልበትን ሁኔታ እንዲፈጠር ማድረግ ችለናል። አንዱ ሁለተኛው አዳዲስ ቴክኖሎጂዎችን ማስተዋወቅ ተችሏል። አዳዲስ ግብዓቶችን እንዲመጡ ወደ ሀገር ውስጥ የማይታወቁ ጥቅም ላይ ባለማወቅ ምክንያት ጥቅም ላይ የማይውሉ የነበሩ እዚህ ፕሮግራም ላይ እንዲተዋወቁ ማድረግ ወደ ገበያ እንዲገቡ ማድረግ ተችሏል። ከዛም ባለፈ ደግሞ እዚህ ጋር የሚመጡትን አቅራቢዎች ወይም የማሽነሪ የቴክኖሎጂ አቅራቢዎችን በመጠቀም ደግሞ አዳዲስ ኢንቨስትመንቶች ወደ ገበያው እንዲመጡ ማድረግ ችሏል። ይህም ምርትና ምርታማነቱ ላይ ትልቅ አስተዋጽኦ አለው።